ሰላም ሚኪ ባላለሁ። ዛሬ የምንሰራው ከሲምፕል ቢስትሮ የብሬክፋስት ሜኑ ውስጥ አንዱ ነው። ግሪል ቺዝ ይባላል። ደረቅ ያለ ስላይስ ብሬድ ይሄ አለ። የገበታ ቅቤ ቸር ቺዝ አለ። ይሄ ብቻ ነው የሚያስፈልገን ማለት ነው። ለብሬክፋስት አልፎ አልፎ ከበድ ያለ ምግብ ሳያስፈልግ ሲቀር ይሄን እንጠቀማለን። የገበታውን ቅቤ 30 ግራም እስከ 35 ግራም እንጠቀማለን። ይችን እናቀልጣታለን። ሊኩዊድ እስኪሆን ድረስ አብዛኛውን ቸደር ቺዝ ግድ ይላል። ጨው ስለማንጠቀም ራሱን ችሎ ጨው ስላለው ሁለት ቸደር ቺዝ ነው የምንጠቀመው። አሁን ይሄ ቀልጧል። በደንብ አድርገን እንቀባቸዋለን። እሳቱን የሚነካው ፓርት ስለሆነ በደንብ መለስለስ አለበት በገበታ ቅቤ። አሁን ይህን ወደ መጥበሻ ወስደዋለን። ቅቤው በእሳት በኩል ነው መሆን ያለበት። ትሪን ዘጋዋለን። አሁን ቡኒ ከለር ወርቃማ ከለር ስናይበት በስሏል ማለት ነው። ገልብጠን የምናየው ዩዥሊ ይበስላል። ከስርም ከታች የሚያገኘው ከሆነ እሳት በደንብ ነው የሚበስለው። በደንብ በስሏል። በሁለትም ቆርጣቸዋል። ከለር እዚህ ጋር አለ እንዳለ ጁሲ ይሆናል ማለት ነው።